እስክንድር ነጋ ከመንግስት ጋር ለመደራደር ከውሳኔ አልተደረሰም አሉ። ይህንንና ከሰሞኑ እስክንድር ነጋ ከቢቢሲ ጋር ያደረጉትን ቆይታም ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልተደረሰም አሉ። እስክንድር ነጋ ከቢቢሲ ፎከስ ኦን አፍሪካ ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይት በተመለከተ ገና ውሳኔ አልተደረሰም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድን ራሱን የቻለ ነው ያሉት እስክንድር በክልሉ እየተንቀሳቀሱ ያሉ የተለያዩ የፋኖ ቡድኖች ለማዋሃድ ጥረት እየተደረገ ነው ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካሉ በኋላ በአፍሪካ ያለውን ተሞክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብለዋል። ለእኛ ጦርነት የመጨረሻ አማራጭ ነው። ብዙዎችን በመግደልና በማፈናቀል ይህን ጦርነት የጀመረው መንግስት ነው ሲሉ ከሰዋል። እስክንድር ነጋ ሲመሩት የነበረው የፖለቲካ ፓርቲን ጥለው ነፍጥ አንግበው ከመንግስት ጋር መዋጋት ከጀመሩ ጥቂት ዓመታት ተቆጥረዋል። እስክንድር ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግል የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮን የሚቆጠሩ ደግሞ ከመኖሪያ ቦታቸው በኃይል መፈናቀላቸውን እንደሆነም ይጠቅሳሉ። የፌዴራል መንግስት እየተዋጉ ናቸው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሱት እስክንድር በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸም ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግሉን ለምን እንዳማራጭ እንደወሰዱ ለቢቢሲ ተናግረዋል። በአሁኑ ወቅት 80 ወይም 90 በመቶ የሚሆነው የአማራ አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉት እስክንድር የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ነው ይላሉ። በአማራ ክልል የሰብአዊ ቀውስ መኖሩን ያስታወሱት እስክንድር የፋኖ ኃይሎች ተቆጣጥሮ በሚገኙባቸው አካባቢዎች የዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኛ ነን ሲሉ ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት እንዲሁም የአማራ ክልል ግጭት ከተቀሰቀሰ በኋላም በክልሉ በመንግስትና በታጣቂ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶች በርካታ መሆናቸውን ሲገልጹ ቆይተዋል። ከጥቂት ወራት በፊት ዓለም አቀፍ የሰብአዊ መብት ተሟጋቾች ሂውማን ራይትስ ዎች በአማራ ክልል እየተፈጸመ ነው ያለውን የሰብአዊ መብት ጥሰት በገለልተኛ ወገን እንዲጣራም ለተባበሩት መንግስታት ድርጅት ጥያቄ ማቅረቡ ይታወሳል። እስክንድር ነጋም የሰብአዊ መብት ተሟጋቹን ጥያቄ በአውንታዊ መልኩ እንደሚቀበሉ ገልጸው በገለልተኛ ቡድን የሚደረግ ምርመራን እንደሚደግፉ ገልጿል። በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገለዋል። ህዝብ ላይ የተከፈተው የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት ብለዋል። ህገ መንግስቱ መሻሻል ይኖርበታል ሲሉም ለቢቢሲ አክለዋል። የቀድሞ የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዚዳንት አቶ እስክንድር ነጋ ከፓርቲ መሪነት አባልነታቸው መልቀቃቸው ከተነገረ በኋላ ፋኖን በመቀላቀል ወደ ትጥቅ ትግል መግባታቸው ይታወቃል። በኢትዮጵያ የፖለቲካ ምህዳር ውስጥ ከሁለት አስርት ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸው በመቀጠል በመሰረቱት የፖለቲካ ፓርቲ ውስጥ በነበራቸው ጉልህ ሚናም ይታወቃሉ። ካለፈው ዓመት ጀምሮ በአማራ ክልል ይፋ የወጣው የመንግስት ኃይሎችና የፋኖ ታጣቂዎች ግጭት ምክንያት ክልሉ ለአስር ወራት ያህል በአስቸኳይ ጊዜ አዋጅ ስር እንዲቆይ ተደርጓል። አንድ ዓመት በሞላው አለመረጋጋት ውስጥ በተለያዩ የክልሉ አካባቢዎች በተለያየ መሪዎች ስር የሚንቀሳቀሱ የፋኖ ታጣቂ ቡድኖች እንዳሉም ሲዘገብ የቆየ ሲሆን እስክንድርም የአንዱ ቡድን መሪ መሆናቸው ይነገራል።
የፌደራል መንግስትና የአማራ ክልል አስተዳደር በክልሉ ለአንድ አመት የዘለቀውን ቀውስ በንግግር ለመፍታት ፍላጎት እንዳላቸው በተደጋጋሚ የገለጹ ቢሆንም እስካሁን ከየትኛውም ወገን የተሰማ ተግባራዊ እርምጃ ግን አልታየም። ባለፈው አመት ሐምሌ ወር የተጣለው የአስቸኳይ ጊዜ አዋጅ ተከትሎ የአማራ ክልል በአራት እዝ ማዕከላት ወይም ኮማንድ ፖስት ስር ተዋቅሮ የቆየ ሲሆን የአገሪቱ የመከላከያ ሰራዊት ወደ ክልሉ በይፋ ከተሰማራ አንድ አመት ሊሞላው ተቃርቧል። አሁንም በርካታ የአማራ ክልል አካባቢዎች ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መሃል የሚደረጉ ግጭቶች መቀጠላቸውን ሪፖርቶች አመላክታሉ። ዘገባው የቢቢሲ ፎከስ ኦን አፍሪካ ነው። ወደ ሌላኛው መረጃችን አልፈናል። ህወሓት ተቃውሞ ገጠመው። የራያ አምሳያ ወሎ ማንነቱ አምሃራ ዜግነቱ ኢትዮጵያዊ ነው በሰሜን ወሎ ዞን የራያ ለማጣ ወረዳ የዋጃና ጥሙጋ ነዋሪዎች ህወሓት የፕሪቶሪያው ስምምነትን ጥሶ የፈጸመው ወረራ በመቃወም ህዝባዊ ሰልፍ አድርገዋል። ሰሜን ወሎ ዞን በራያ ለማጣ ወረዳ የዋጃና ጥሙጋ ነዋሪዎች በራያ ህዝብ የህወሓት ወራሪ ኃይሎች እየደረሰ ያለውን የማያባራ ግፍና በደል በማውገዝ እንደ ህዝብ በነቂስ በመውጣት ሰላማዊ ሰልፍ አካሂደዋል። በህዝባዊ ሰልፉ የተለያዩ መፈክሮች በመያዝ ህዝቡ እየደረሰበት ያለውን ወረራም በማውገዝ የትህነግ ታጣቂ ኃይሎች ራያ ምድር በአስቸኳይ ለቀው እንዲወጡ የፌዴራል መንግስት ህግ እንዲያስከብር አጥብቀው ጠይቀዋል። የአማራ ኮሚኒኬሽን ዘገባ ነው። የሶማሊላንድ ፕሬዝዳንት ሙሴ ቢሂ ኢትዮጵያ ለሶማሊላንድ የአገርነት እውቅና በመስጠት የመጀመሪያዋ አገር ትሆናለች በማለት መናገራቸውን ዘ ኢኮኖሚስት ዘግቧል። ፕሬዝዳንቱ ትላንት ከመጽሔቱ ጋር ባደረጉት ቃለ ምልልስ ኢትዮጵያ ለሶማሊላንድ ለምትሰጠው እውቅና በምላሹ ሶማሊላንድ የባህር በር ትሰጣታለች በማለት ዘገባው ይጠቅሳል። ኢትዮጵያ ሶማሊላንድን ባለፈው ታህሳስ የተፈራረሙት የባህር በር የመግባቢያ ስምምነት ምን ደረጃ ላይ እንደደረሰ በይፋ የሚታወቅ ነገር የለም። የሶማሊላንድ ባለስልጣናት ግን የመጨረሻው ስምምነት በሁለት ወራት ውስጥ ይፈረማል ብለው እንደሚጠብቁ ከአንድ ወር በፊት መናገራቸው አይዘነጋም። መንግስት እንደሚለው አማጽያን ተዳክመዋል ወይስ መረጋጋት ሰፍኗል? መንግስት ከቅርብ ጊዜ ወዲህ ግጭት በነበረባቸው አካባቢዎች መረጋጋት መስፈኑን ለማስመስከር ይመስላል ባለስልጣናቱ የልማት ስራ እንዲጎበኙም ሲያሰማራ ሰንብቷል። ጠቅላይ ሚኒስትር አብይም መረጋጋት መስፈኑን ለማረጋገጥ ወደ ነቀምት ያመሩት ከሳምንታት በፊት ነበር። በተመሳሳይ ወቅት በአማራ ክልል የአባይ ድልድይን መርቀዋል። በእርግጥ መንግስት እንደሚለው አማጽያን ተዳክመዋል፣ መረጋጋት መስፈን ጀምሯል ብለን ግጭት በነበረባቸው አካባቢዎች ባደረግነው ማጣራት ያገኘነው መረጃ የተወሰነ ግንዛቤ ይሰጣል ብለን እናምናለን የሚለው የቲክፋ ዘገባ ነው። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መሃል የሚደረጉ ውጊያዎች አሁንም ተባብሰው መቀጠላቸውን ዋዜማ በሁሉም የክልል አካባቢዎች ባደረግኩት ማጣራት ተገንዝቤያለሁ ብላለች። 10 ወራትን ባስቆጠረው የሁለቱ አካላት ግጭት በክልሉ የሚገኙ አብዛኞቹ የዞንና የወረዳ ከተሞች በመንግስት ወታደሮች ቁጥጥር ሲሆኑ የከተሞቹን ዙሪያ ጨምሮ ብዙዎች የገጠር ቀበሌዎች ደግሞ በታጣቂ እጅ መሆናቸውን ተረድተናል ይላል የዋዜማ ዘገባ። ያሰባሰብናቸው መረጃዎች እንደሚከተለው ይቀርባሉ። ጎንደር፣ በማዕከላዊ ጎንደር ዞን ታች አርማጭሆ እና ቆላ ደባ ወረዳዎች በዚህ ሰሞን ውጊያ እንደነበር ዋዜማ ተገንዝባለች። በዚህ በቆላ ደባ ወረዳ ከጎንደር ከተማም በቅርብ ርቀት በምትገኘው ግራርጌ ቀበሌም ከትላንት በስቲያ ከሰዓት ሁለቱ ኃይሎች የተኩስ ልውውጥ ሲያደርጉ ውለዋል። ከጎንደር ከተማ በቅርብ ርቀት የምትገኘው ማክሰኝት ከተማ ዙሪያም ከትላንት በፊት ውጊያ ተካሂዷል። ጎጃም፣ ባለፈው ሳምንት ብቻ በምዕራብ ጎጃም ዞን በቋሪት ወረዳ በደጋዳሙት እናም በደንበጫ በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ውጊያ እንደነበረው አዜማ ሰምቻለሁ ብላለች። የፋኖ ታጣቂዎች በአብዛኛው የሚከተሉት የውጊያ ስልት የሽምቅ ውጊያ የተባለ ሲሆን የመንግስት ወታደሮች ቅኝት በሚያደርጉበትና ስንቅ በሚያጓጉዙበት ወቅት ታጣቂዎች ተኩሱ እንደሚከፍቱ ያነጋገርናቸው ነዋሪዎች ይገልጻሉ ስትል ቲክቫም አስነብባለች። ወሎ፣ በወሎ የተለያዩ አካባቢዎች በሁለቱም አካላት መካከል ውጊያ ሲካሄድ እንደነበረም የተገለጸ ሲሆን ለአብነትም በደቡብ ወሎ ዞን ቦረና ወረዳ ባለፈው ቅዳሜ የመከላከያ ሰራዊት አባላት ጭኖ በነበረ ተሽከርካሪ ላይ ታጣቂዎች ባደረሱት ጥቃት የተነሳ የተኩስ ልውውጥ ሲደረግ እንደነበር በአካባቢው የሚገኙ ነዋሪዎች ተናግረዋል። ሸዋ፣ በሰሜን ሸዋ ዞን ባለፈው ሳምንትና በዚህ ሳምንት መጀመሪያ ቀናት በተለያዩ አካባቢዎች ውጊያ ሲደረግ እንደነበረ በአካባቢው የሚገኙ ነዋሪዎች ገልጿል ሲል የዋዜማ ዘገባ ይገልጻል።